በክረምቱ ዝናብ የረሰረሰው የምድር ገጽ ለምልሞ አስመራ ሁሉ በየአይነቱ በየማሳው ላይ አብቀሎ ለምላሜን ጥጋብን ተስፋን ለአይን ይመግባል አዲስ ምኞትና አዲስ አስተሳሰብ በአዲስ አመት ይጀምራል እንኳን ለአዲስ አመት በሰላም አደረሳችሁ የኢትዮጵያ ሕዝብን ባጠባቂ ተቋም ተቋማችን አስተዳደራዊ በደል አቤቱታዎችን በመቀበልና በመመርመር ወይንም ስልታዊ ምርመራ በማድረግ የመፍትሄ ሐሳቦችን ያቀርባል አስተዳደራዊ በደሎች የሚቀርፉበትን ሁኔታ በማጥናትም ምክረ ሐሳብ ያቀርባል ስለሆነም የመንግስት አሰራርና አገልግሎት አሰጣጥ በሕግና በስርዓት እንዲመራ የዜጎችን መብት በማክበርና ተጠቃሚነታቸውን ባረጋገጠ መልኩ እንዲከወን ከሕዝቡ ጋር በመሆን ከዚህ ቀደም በላቀ መልኩ በአዲስ አመት እንሰራለን ዋናው ነገር ጤና እንዲሉ ባዲ ሰመት ራሳችሁንና ቤተሰባችሁን ከኮሮና ቫይረስ እየተጠበቃችሁ ወደ ዋናው መስሪያ ቤት ወይንም በክልሎች ወደሚገኙ ቅርንጫፍ ጽፈት ቤቶች በመምጣት አሊያም በመደወል አቤቱታ ቅሬታና ጥቆማችሁን ማቅረብ የምትችሉ መሆኑን በዚያ አጋጣሚ እንገልጻለን መልካም በዓል የኢትዮጵያ ሕዝብን ባጠባቂ ተቋም